በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወራጥር አንድ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጥር ወር የምዕልቱ ሰዓት 10 ነው። ከእንግዲህ ይጨምርለታል። በዚች ጥር አንድ ቀን ከዲያቆናት አለቃ የሰማዕታት መጀመሪያ የሆነ የከበረ እስጢፋኖስ ምስክር ሆኖ አረፈ። ለዚህም ለከበረ እስጢፋኖስ የእግዚአብሔር ኃይልና ጸጋ የተሞላ ሰው እንደነበረ በሕዝብም መካከል ታላላቅ ታምራትና ድንቅ ሥራን ይሠራ እንደነበር የሐዋርያት ሥራ የተባለው መጽሐፍ ለእርሱ ምስክር ሆነ። ከዚህ በኋላ አይሁድ ቀኑበት፣ የሐሰት ምስክር የሚሆኑ ሰዎችንም አስነሱበት። ይህንን ሰው በሙሴና በእግዚአብሔር ላይ የስድብ ቃል ሲናገር ሰምተነዋል እንዲሉ ሐሰትን አስተማሩባቸው። ሕዝቡም ሽማግሌዎችም ጸሐፎችም አስነሱባቸው ብለው ከበቡት፣ እየጎተቱም ወደ ሸንጎ ወሰዱት። የሐሰት ምስክሮችንም አቆሙበት። እነርሱም ይህ ሰው በቤተ መቅደስ ላይ በኦሪት ላይ ስድብን ሲናገር ሰምተነዋል፣ የናዝሬቱ ኢየሱስ ቤተ መቅደሳችን ያፈርሳል፣ ሙሴ የሰጣቸውን ኦሪትም ይሽራል ሲልም ሰምተነዋል አሉ። በአደባባይ ተቀምጠው የነበሩ ሁሉ ተመለከቱት፣ ፊቱም የእግዚአብሔር መልአክ ፊት ሆኖ አዩት። ሊቀ ካህናቱ እውነት እንዲህ አልክን አለው። እርሱም እንዲህ አለ፣ ወንድሞቼና አባቶቼ ስሙ፣ ወደ ካራን ከመምጣቱ አስቀድሞ በሶርያ ወንዞች መካከል ሳለ ለአባታችን ለአብርሃም የክብር ባለቤት እግዚአብሔር ተገለጠለት። ከሀገር ውጣ፣ ከዘመዶችም ተለይተ እኔ ወደማሳይ ሀገርና አለው። ከዚህ በኋላም ከከለዳውያን ወጥቶ በካራን ተቀመጠ። አባቱ ከሞተ በኋላም ዛሬ እናንተ ወዳላችሁበት ወደዚች አገር አመጣው። ከዚህ በኋላ ግን የግዝረትን ሥርዓት ሰጠው። ይስሐቅንም በወለደ ጊዜ በስምንተኛው ቀን ገዘረው። እንዲህም ይስሐቅን ያዕቆብን ገዘረው። ያዕቆብም 12 ነገድ አባቶችን ገዘረ። የቀደሙ አባቶቻችን በዮሴፍ ላይ ቀንተው ወደ ግብፅ አገር ሸጡት። እግዚአብሔር ግን አብሮት ነበር፣ ከመከራው ሁሉ አዳነው። በግብፅ ንጉሥ በፈርዖን ፊትም እውቀትን መወደድን ሰጠው። በግብፅ አገር ሁሉ በቤቱ ሁሉ ላይ ሾመው። ነገርን በማስረዘም በሰለሞን እጅ እስከተሠራችው ቤተ መቅደስ ያለውን ሁሉ ተረከላቸው። ከዚህ በኋላ ድምፃቸውን ከፍ ከፍ አድርገው እናንተ እንደ አባቶቻችን ዘወትር መንፈስ ቅዱስን የምታሳዝኑ ዓይነ ልቦናችሁ የታወረ የደነቆሩ አንገታችሁ የደነደነ አላቸው። አባቶቻችሁ ከነቢያት ያላሳደዱት ያልገደሉት ማን አለ? እናንተ ክዳችሁ የገደሉት የአምላክን መምጣት አስቀድሞ የነገሩላችሁን ገደላችሁት። በመላእክት ሥርዓት ኦሪትን ተቀብላችሁ አልጠቀማችሁም። ይህንን ሰምተው ተበሳጩ፣ ልባቸውም ተናደደ። ተነሱ፣ ጥርሳቸውን ማፋጩ። በእስጢፋኖስ መንፈስ ቅዱስ አደረበት። ሰማይ ተከፍቶ ኢየሱስ በእግዚአብሔር ቀኝ ተቀምጦ የእግዚአብሔርን ክብር አየው። እነሆ ሰማይ ተከፍቶ የሰው ልጅንም በእግዚአብሔር ቀኝ ተቀምጦ አያለው አለ። ጆሮአቸውንም ይዘው በታላቅ ድምፅ ጮኹ። በአንድነትም ከበው ጎተቱት። እየጎተቱም ከከተማ ወደ ውጭ አወጡት። በድንጊያ ወገሩት፣ ወግረው ገደሉት። የገደሉት ሰዎችም ልብሳቸውን ሳውል ለሚባል ጎልማሳ ልጅ ያስጠብቁ ነበር። ጌታ ኢየሱስ ክርስቶስ ሆይ ነፍሴን ተቀበል እያለ ሲጸልይ እስጢፋኖስ በድንጋይ ወገሩት። ዘለፍለፍ ባለ ጊዜም ድምፁን ከፍ አድርጎ አቤቱ ይህን ኃጢአት ይቅር በላቸው በደልንም አታድርግባቸው፣ ይህንን ብሎ አረፈ። ደጋግ ሰዎችም መጥተው የእስጢፋኖስን ሥጋ ወስደው ቀበሩት። ታላቅ ለቅሶም አለቀሱ። ለእግዚአብሔር ምስጋና ይሁን፣ እኛንም ሐዋርያው ሰማዕቱ በሆነው በእስጢፋኖስ አማላጅነት ይማረን፣ በረከቱም ከእኛ ጋር ለዘላለም ትኑር አሜን። በዚች ዕለት ከሃዲው ማክሲሚያኖስ ዘመን መንግሥት ከሶርያ አገር የከበረ ለውዲኒዎስ በሰማዕትነት ሞተ። የዚህ ቅዱስ ዜና እግዚአብሔርን የሚያመልክ ተጋዳይ እንደሆነ ንጉሥ ማክሲሚያኖስ በሰማ ጊዜ ልኮ ወደ እርሱ አስመጣው። ሃይማኖቱንም ትቶ አማልክቶቹን ያመልክ ዘንድ ብዙ ገንዘብ አቀረበለት፣ ይሸነግለውም ጀመር። የከበረ ለውዲኒያኖስ ግን ዘበተበት። ስጦታውንም በማቃለል ክብሩን አጎሳቅሎ የረከሱ አማልክቶችን ረገመ። ያን ጊዜ እጅግ ተቆጣ። በመንኮራኩር ውስጥ ሰቀለው። ጽኑ የሆኑ ሥቃይም እንዲሰቃዩት አዘዘ። ንጉሥ እንዳዘዘ አደረጉበት። የክብር ባለቤት ጌታችን ግን ያለ ጥፋት በጤንነት አወጣው። ዳግመኛም በብረት ዘንጎች ይደበድቡት ዘንድ ቅባትና ስንም በታላቅ ድስት አፍልተው ቅዱስ ለውዲዮኖስን ከውስጥ ይጨምሩ ዘንድ አዘዘ። ይህን ሁሉ ሥቃይንም አሰቃዩት። የክብር ባለቤት ጌታችን ኢየሱስ ክርስቶስ ግን ያጸናውና ያስታግሰው፣ ያለ ጉዳትን በጤና ያስነሳው ነበር።
ማሰቃየቱን በደከመ ጊዜ ራሱን በሰይፍ እንዲቆርጡ ታዘዘ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። ከጸጋው ድንቆች የሆኑ ብዙ ታምራቶችንም ተገለጸ። ዜናው በሶርያ አገር ሁሉ ተሰማ። አብያተ ክርስቲያን ገዳማት የተሠሩ ከገዳማት በአንዲቱ የአንጾኪያ ሊቀ ጳጳስ የሆነው የከበረ ሳዊሮስ በሕፃንነቱ ተጠመቀባት። በእግዚአብሔር ምስጋና ይሁን፣ ለእኛም በዚህ ሰማዕታት ጸሎት ይማረን፣ በረከቱም ከእኛ ጋር ይሁን ለዘላለም አሜን። በዚች ቀን የእስክንድርያ አገር ሊቀ ጳጳስ የከበረ አባ መቃርስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 69ኛው ነው። በእርሱ በፊት የነበረ አባ ሚካኤልም ባረፈ ጊዜ ኤጲስቆጶሳትና ሊቃውንት የግብፅ ታላላቅ ሁሉም ወደ አስቄጠስ ገዳም ወጥተው ለዚች ለከበረች ሹመት ስለሚገባ ከዋሻ ውስጥ ከሚኖር ድንጋዮች ገዳማውያን ሲያስጠያይቁ ሲመረምሩ ኖሩ። ከዚህ በኋላም አንድ ጻድቅ ሰው ስለዚህ አባት ነገራቸው፣ እንዲህም አላቸው፦ በአባ መቃርስ ገዳም የሚኖር ቀሲስ አባ መቃርስ ለእርሱ ለዚች ሹመት ይገባል። በዚችን ጊዜም ፈልገው ያዙት። እርሱም እኔ ለዚች ሥራ የማልጠቅም በደለኛ ነኝ እያለ ሲጮው ያለ ፈቃዳቸው አስረው ወሰዱት። ሊቀ ጵጵስናም ሾሙት። እርሱም የሚላቸውን ቃል ሁሉ አልሰሙትም። ከዚህ በኋላ የሊቃነ ጳጳሳት ሥራ መሥራት ጀመረ። በግብፅ አገር በሁሉ ቦታ ኤጲስቆጶሳትን፣ ካህናትን ሾመ። ብዙዎች አብያተ ክርስቲያናትንም አደሰ። ጊዜውም ያለ 9 የጤንነትና የሰላም ጊዜ ነበር። ሹመቱም 27 ዓመት ከ41 ቀን ኖረ። እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የከበረ የአክሚሞ ሰማዕትነት የምስክርነት ተጋድሎ ፈጸመ። ዜናቸውም እንዲህ ነው። አክሚማ በሚባል አገር ሹም የሆነ አንድ ሰው ነበር። በወርቅ በብር ባለጸጋ ነው። ስሙም ኤልሲዲማሊዮስ ይባላል። ስማቸው ዲዮስቅሮስ እና ሰከላቢዮስ የሚባል ሁለት ልጆች ወለዱ። እነርሱም ከመጾምና ከመጸለይ ጋር እግዚአብሔርን በመፍራት አደጉ። አባታቸው በሞተ ጊዜ ምንኩስናን ተመኙ። የእግዚአብሔር መልአክም ተገለጠላቸው። ወደ ገዳም አባ ሙሴ ገዳም እንዲሄዱ አዘዛቸው። ሂደውም በዛች ምንኩስና መነኮሱ። ድንቅ ትምህርቶችንም እያደረጉ በብዙ ተጋድሎ ኖሩ። ከጥቂት ወራት በኋላ ዲዮስቆሪዮስ ቅስናን፣ ሰከላቢዮስም ዲቁናን ተሾሙ። ዲዮቅልጣኖስ የክብር ባለቤት ክርስቶስን በካደው ጊዜ ለጣዖታት የማይሰግዱ ክርስቲያኖችን ሁሉ ይገል ዘንድ የእንዴንያው ገዥ አርዮስን አዘዘው። አርኒያስንም አክሚማን ከተማ በደረሰ ጊዜ የኤጲስቆጶሳት አባ ብንዲያስ ይዘው አስረው ወደ አገር ውስጥ ገባ። የእግዚአብሔር መልአክ ሚካኤልም ለዲዮስቆሮስ እና ለሰከላቢዮስ የተገለጸላቸው ወደ መኮንኑም ሂደው የምስክርነት አክሊል እንዲቀበሉ ነገራቸው። እነርሱም ታኅሳስ 28 ቀን 24 መነኮሳት ሆነው ሄዱ። ወደ አክሚማም ከተማ ሲደርሱ በመድኃኒታችን ክርስቶስ ቤተ ክርስቲያን ውስጥ የከበረ የልደት በዓልን ለማክበር ስለ ከበረ ስም ይሞቱ ዘንድ የክርስትና ወገኖችን ከሴቶችና ከልጆች ጋር ተሰባስበው አገኙ። ኤጲስቆጶስም አባ ብኒዮዴስም ከእርሳቸው ጋር ገባ። በማግስቱም አባ ቡኒዲያስ ቀድሰው አጌዮስ ወደሚባለው በደረሰ ጊዜ መላእክት እንዲህ ብለው በታላቅ ድምፅ አመሰገኑ። ቅዱስ ቅዱስ እግዚአብሔር አሸናፊ ፍጹም የጌትነት ምስጋና በሰማይ በምድር የሞላ ነው። ያን ጊዜ መድኃኒታችን በመሠዊያው ታቦት ላይ ተቀምጦ መላእክት በዙሪያው ቁመው ቁርባንን እያነሱ በካህናት እጅ ላይ በማድረግ የተሰበሰቡትን ሲያቆርቡ ቅዱሳን አዩ። በዚህም ጊዜም መኮንኑ አርያኖስ ደረሰ። ተቆጥቶም ወደ ቤተ ክርስቲያኑ ገባ። ስማቸውን ብሃውፍ ውኒ የሚባሉ ሁለት የአገር አለቆች ይዞ ራሳቸውን በሰይፍ ቆረጠ። ከእነርሱም በኋላ ዲያቆናትን፣ ንፍቀ ዲያቆናትን፣ መዘምራንን፣ የቤተ ክርስቲያን ሹመምትን ደማቸውን ከቤተ ክርስቲያን ደጃፍ ወጥቶ 20 ክንድ ያህል እስኪጎርፍ ድረስ ሴቶችና ልጆችን ሳያስቀር አረዳቸው። ከዚህ በኋላ ኤጲስቆጶሱ አባ ብኑዲያስንም ዲዮስቆሮስንም ሰከላቢዮስንም ከእርሳቸው ጋር ያሉ መነኮሳትንም ከእርሱ ጋር ወስደው ለጣዖት ይሰግዱ ዘንድ ሸነገላቸው። እምቢ ያሉት ጊዜ አጥንታቸው እስከሚታይ ድረስ ይደበድባቸው ዘንድ አዘዘ። የእግዚአብሔር መልአክ ቅዱስ
ሚካኤል ተገልጾ አዳናቸው። የአርኒዮስም የጭፍሮች ታላላቆችን ኮሪኒፊያና ፊልሞ ከጭፍሮቹ 40 ሰዎችን ይህን ድንቅ ታምራት አይተው በክብር ባለቤት በጌታችን በኢየሱስ ክርስቶስ አመኑ። ወደ እሳት ማንደጃም እንዲጥሏቸው አዘዙ። ተጋድሏቸውንም ታኅሳስ 30 ቀን ፈጸሙ። ከተሰበሰቡበትም ውስጥ ብዙዎቹ የሚሰግዱለት ሳይኖር በእውነተኛ አምላክ በክርስቶስ እናምናለን እያሉ ወደ እሳቱ ማንጀራት ራሳቸውን ወረወሩ። ምስክርነታቸውም እንደዚህ ፈጸሙ። ከዚህ በኋላ ጥር 1 ቀን ዲዮስቆሮኖስ ሰከላቢዮስን ታስረው ሳሉ የመላእክት አለቃ ቅዱስ ሚካኤል ተገለጸላቸው። ምስክርነታቸውን እንዲፈጽሙ አበረታቸው። በደጋም ጊዜ ለአማልክት ስለ መስገድ አሪዮስን የተናገረውን አይሆንም ባሉት ጊዜ የዲስቅሮስም አይኖች ያወልቁ ዘንድ አዘዙ። ቅዱሳን የወለቁ አይኖችም አንስቶ ወደ ቦታው መለሳቸው። መኮንኑም ሎኪዮስንም አይቶ ከሰራዊቱ ጋር በጌታችን ኢየሱስ ክርስቶስ አመነ። ወደ እሳትም ወረወሩቸው። ምስክርነታቸውን ፈጸመ። ከዚህ በኋላ የከበረ ሰማዕትነት ይገላቸው ዘንድ አሪዮስን አዘዘ። ሲጸልዩም የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጸላቸው። ስማቸውን ለሚጠሩ፣ መታሰቢያቸውን ለሚያደርጉ፣ ገላቸውን ለሚጽፉ ከቅዱሳን አንድነት ይቆጥራቸው ዘንድ ቃል ኪዳን ሰጣቸው። ከዚህ በኋላ ወታደሩ ቀርቦ የቅዱስ ዲዮስቆሮስን ራስ ቆረጠ። ሰከላቢዮስንም ከወገቡ ላይ ቆረጠው። 24ቱን መነኮሳትም ከቁመታቸው ሰነጠቃቸው። በዚህ በጥር 1 ቀን ሁሉም ተቆረጡ። ከዘመዶቻቸው የሆነ ሳሙኤል በአባ ወልድ በመንፈስ ቅዱስ ስም በከበረ ቤተ ክርስቲያን ውስጥ ቀበራቸው። በሀገር አክሚማም የተጋሉ ሰማዕትነታቸው ቁጥራቸው 8140 ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በሁላቸው ቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ዳግመኛ የሰማዕትነት የተጋደሉ አሉ። ዛሬና ትናንት ከተጋደሉት ሌላም ዲዮቅልጣኖስ የገደላቸው ቁጥራቸው ካህናት 800 ዲያቆናት፣ 130 መምህራን፣ 53 የቤተ ክርስቲያን ሹማምንት፣ 80 መሳፍንት፣ 32 ንፍቀ ዲያቆናት፣ 150 ሕዝባውያን፣ 8400 ነው። በረከታቸው ከእኛ ጋር ትኖር ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ጥር 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እስጢፋኖስ ቀዳሚ ሰማዕት የቀዲያቆን፣ ቅዱስ ሰማዕታት አክሚማ፣ ቅዱሳን ዲዮስቆሮስ ወሰከላቢዮስ፣ ቅዱስ ላውንዲዮስ ሰማዕት፣ አባ መቃርስ ሊቀ ጳጳሳት። ወርሃዊ በዓላት፦ ልደታ ማርያም ድንግል እግዝእትነ፣ ቅዱስ ያቄዋና ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ሚልካ ትሩፋ ምግባር፣ ቅዱስ ራጉኤል ሊቀ መላእክት። እስጢፋኖስም ጸጋና ኃይልን ተሞልቶ በሕዝብ መካከል ድንቅ ምልክትን ያደርግ ነበር። እያንዳንዱ ተነስተው በእስጢፋኖስ ይከራከሩ ነበር። ይነጋገሩትም የነበረው ጥበብና መንፈስ ይቃወም ዘንድ አልቻሉም። በዚህ ጊዜ በሙሴ ላይ በእግዚአብሔር የስድብ ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። በሸንጎችም ተቀምጠው ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊቱ ነው አዩት። የሐዋርያት ሥራ ምዕራፍ 6 ቁጥር 8-15 የቅዱሳን አባቶቻችን በረከታቸው ከእኛ ጋር ይሁን። ወስብሐት ለእግዚአብሔር።